ፋሽስት ጣሊያን ኢትዮጵያን ከ1928 እስከ 1933 ዓመተ ምህረት ደግማ በወረረችበት ጊዜ ኢትዮጵያውያን ጀግኖች አርበኞች በውስጥ ያለባቸውን ችግር ወደ ጎን ትተው ለሀገራቸው ነጻነት ታግለው ወራሪውን ዳግም አሳፍረው መልሰውታል። በዚህ የአርበኝነት የተጋድሎ ዘመን በጎጃም የገባውን ወራሪ የፋሽስት ጦር ህዝብን በማስተባበር ታግለው ድል ካደረጉ ጀግኖች መካከል ደጃዝማች በላይ ዘለቀ፣ አባ ኮስተር ተጠቃሽ ናቸው። የእኒህን አርበኛ የተጋድሎ ታሪክ ዘመኑ ይርጋ በሚከተለው ዘገባው ያስቃኘናል። ኢጣሊያ በኢትዮጵያውያን ክንድ ባድዋ ተራራ ላይ የደቀቀና የወደቀ ስሟን ደግማ ለማንሳት 40 ዓመታትን ተዘጋጅታም መበቀል ፈለገች። ዝግጅቷንም ጨርሳ ሚያዝያ 27 1928 ዓ ም በይፋ ወረራ አካሄደች። የአድዋው ጀግና ምኒልክ አልፈው ቀዳማዊ ኃይለ ሥላሴ በመንበሩ ላይ ተቀምጠዋል። ኢትዮጵያን ለመውረር ታንዣበብ የነበረችውን ኢጣሊም ሉዓላዊነቷ እንዳይደፈር በዲፕሎማሲ መንገድ ብትጠይቅም ኢጣሊያ ግን አሻፈረኛለች። በዚያን ጊዜ ነው እንግዲህ ጀግኖች አርበኞች ረጥራኝ ጫካው ረጥራኝ ድሩ ላንተ የሚሻልህን ብቻ ከማደሩ እያሉ በረሃ መውረድን ከጠላት ጋር መዋደቅን የጀመሩም። የኢጣሊያ ዘመናዊ መሳሪያ አስግቷቸው ሀገራቸውን አሳልፈው አልሰጡም። ጀግኖች አርበኞች በየአቅጣጫው እየተነሱም ጠላትን መውጫ መግቢያም ማለፊያ ማግደም ያሳጡት። ታዲያ በዚህ ዘመን በአርበኝነት ጠላትን ከቀጡ ጀግኖች መካከል ደጃዝማች በላይ ዘለቀ ወይንም አባ ኮስትር ግንባር ቀደም ናቸው። ጀግናው በላይ ዘለቀ ከአባታቸው ከባሻ ዘለቀ ላቀውና ከእናታቸው ከወይዘሮ ጣይቱ አስኔ በ1904 ዓ ም እንደተወለዱ ይነገራል። ጀግናው በላይ ዘለቀም ከወንድማቸው እጅጉ ዘለቀ ጋር በመሆን ሀገራቸውን ለመውጋት የወረረውን ጠላት ለመፋለም ቆርጠው ተነሱም። በወቅቱ ከ200 እስከ 300 ያህል ጦር በስራቸው በማሰባሰብ የአካባቢውን ህዝብ ሰብስበው የሚከተለውን ንግግር አደረጉም። እኔ የዘለቀ ልጅ የምታዩትን የአባቴን አንድ ጥይት ጎራሽ ናስማሰር ጠመንጄን ይዤ በሀገረ በረሃ ያላዩን ወንዝ ይዤ አለቱን ድንጋይ ተንተርሼ አሸዋውን ለብሼ ዋሻውንና ተራራውን ምሽግ አድርጌ የመጣውን ጠላት እቋቋመዋለሁ እንጂ እንኳንስ እናንተ የእናቴ ልጆች እጅጉና እያሌው ጥለውኝ ሂደው አንድ እኔ ብቻ ብቀርም ካላማዬ ፍንክች አልልም። እናት አገሬ ኢትዮጵያ ስትደፈር ከማይ ሞቴን እመርጣለሁ። የፈራህ ልቀቀኝ። ለውድ እናት አገርህ መሥዋዕትነት ለመሆን የምትፈልግ ሁሉ እኔን ተከተለኝ በማለት ካወጁ በኋላ የበላይ ዘለቀን ልበ ሙሉነት የተረዱት ሀገር ወዳድ ጀግኖች ተከተሏቸውም። ጀግናው በላይ ዘለቀ ጎጃም ውስጥ የገባውን ወራሪ ፋሽስት መቆሚያ መቀመጫ በማሳጣት እረፍት ነሱት። 1928 ዓ ም ለምጨል ላይ ባንዳ እየመራው ከመጣ የጣሊያን ወራሪ ጋር ፊት ለፊት ተፋልመው ድል አደረጉም። ቀኝ አዝማች ስማ ነገዋ የተባሉ የጣሊያን የባንዳ አለቃ የነበሩ በቂ ወታደርና መሳሪያ ይሰጠኝና በላይ ዘለቀን ከነ ነፍሱ ይዤ ወይንም አንገቱን ቆርጭ በሶስት ቀን እመጣለሁ ያሉ አንድ ባንዳ በላይ ዘለቀን ለመውጋት በቢቸን አውራጃ ሸበል በረንታ በላይን አሳዩኝ እያሉ ህዝቡን ማሰቃየታቸውን ሲሰሙ በላይ ዘለቀ ከለምጨን ተነስተው በየረባቲ በተባለ ቦታ አድርገው ህዝቡን የሚቀሰቅስ ሽለል አደረጉም። ባላገር ተነሳ፣ የአገር ልጅ ተነሳ፣ ፈረንጅ ቀቅሎ ሳያደርግህ ምሳ፣ የአባትህን ጋሻ ጦርህን አንሳና ተነሳ፣ የአገሬ ልጅ አገርህን አቅና። እንኳንስ ጣሊያን ቢመጣ ፈረንጅ አትሆንም ኢትዮጵያ ያለ ተወላጅ። ጥንት አባቶቻችን በጦር በጎራዴ ሲዋጉ በጋሻ ለእኛ ወርሰውናል እስከ መጨረሻ። አድዋን አስታውሰው የሚኒሊክ ቦታ እኛ እንበገርም ከንቱ አትንገላታ። ፋሽስት ጣሊያን በላይ ዘለቀን ማንበርከክ አልችል ሲለው ተስፋ በመቁረጥ የበላይ ዘለቀን ባለቤት ወይዘሮ ሸክሚቱ አለማየሁንና የባለቤታቸውን እህት ወይዘሮ ዘውዲቱ አለማየሁን ገሎ ልጃቸውን ወይዘሪት የሻሸ ወርቅ በላይን አግቶ ወሰደም። ፋሽስት ጣሊያን የሻሸ ወርቅን እንመልስልህ ለእኛ ደር ቢሉትም ልጅ የሚኖረው ሀገርና ክብር ሲኖር ነው በማለት አሻፈረኝ አለ በላይ። በላይ አባ ኮስትር በላይ አባ ነፍሶ በረንታ ላይ ጣለው ለምጨል ላይ ተኩሶ እየተባለ ተገጠመላቸው። የኋላ ኋላ የተማረከች ልጃቸውን ተዋግተው ጣሊያኖች እጅ ከነ ህይወቷ መመለስ ችለዋል። ጀግናው በላይ ዘለቀም በአምስት ዓመቱ የነጻነት ተጋድሎ ከፊት የሚሰለፉ ታላቅ አርበኛ ናቸው። የትኛውም ችግር ቢመጣ ተቋቁሞ የሀገር ፍቅር ማጽናትን፣ በጽናት በጀግንነት በውሳኔ ሰጭነት መቆምን የጀግናው በላይ ዘለቀ አባ ኮስትር አኩሪ ገድል ያስተምራል። አባ ኮስትር በላይ ያን ሁሉ መከራ ተቋቁመው ለሀገር ክብርና ነጻነት ዋጋ የከፈሉ ጀግና ናቸው። አሁንም አጎለም ለበላይ እኔ ልገኝለት ለበላይ ያንተ